اليوم الثالث لنا في اثيوبيا. هاي نقاتو، نحن وين الان؟ هاي فواز، انكوان دنا متاتشو يفكر كتنو دونتشو هرر، انكوان دنا متاتشو هرر؟ يا هرر هرر. الان متجه على المسجد عشان نلحق صلاة الجمعة. معروف المدينة هذه مدينة التاريخ، اسمها مدينة هرر. هذا لهم الاثيوبيين. هاي عندهم جميع انواع السيارات القديمة والجديدة. صلينا هنا صلاة الجمعة في مدينة هرر. وهنا أسامة جاب لنا حبة صلاة الجمعة. إلا إيش رأيك فيه؟ والله أنا اخترتها، لو ما هي حمراء كفو. حمراء؟ يا جماعة الخير صلوا على النبي، أمنتكم بالله أنكم تبعدوا. قفل الباب يا أخي. أشبر يا أخي، تبون شيء تبون حاجة خذوها من عند الرجال هذا، نحن إيش لنا صلاة؟ أنت ليه ما تخاف؟ ما تخاف؟ والله مو الحال، والله إني كفو. انزل انزل، جنب جنب، خلينا انزل، جنب خلينا انزل، جنب مرد انت، جنب خلينا انزل. الله لا انزل. ها حبايب، ها يا جماعة الخير، ايش ناقصكم؟ ايش تبغوا؟ انا موجود، ها علموني ايش بكم. ترى اذا شافوا الاسد شردوا، وانا اسد. درام تعال تعال ليتس جو. يا الله، سمعت الخير بيني وبينه متر متر كده عادي، وهم مره كثير. هي لافين. ها حبايب، بسم الله لا تضرب، بسم الله أبعدوا هنا يا شباب، لا تخافوا. أنت ما شاء الله شكلك تقرب لهم، عشان كده عادي ها؟ تقرب. أنا جاي بخلي فيه. بسم الله. هاي لا تخافش. طيب ماني خايف ولا. جون متوقع مني. يا ولد. يا ولد. يا ولد. هاي هناك هناك دقيقة، دحين بيجيكم الخير. هاي يا ماما. يجيكم الخير. كاري بخاف دوبا. الريفتين. دحين هيا. هو. هاي أنت ماجو. هذا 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 إنسان بالحلال، هذا طيب. هذا غولد ستيك يعني ماز. يلا. أيوة خلاص خلاص خلاص. لا تخافي. أنا ما تخافي. أسود بالقشطة. نوبلي. إيش ماكل. فضل. أرجع تقول لي ها ايش اكلت مع صب القشطة؟ يا ولد هذا كبير مرة، سير من عندي. خلاص خلاص خلاص. نو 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 ليس. انا مبسوط، انا مبسوط. قول له دنت بري. نو دنت بري. خلاص صب القشطة يا ولد. ايش خلاص انت كفو يا اسامة، لا تفشلنا لا تفشلنا. جايين من الغربية جايين. ما تخاف يلا. ماسكني بيضحي فيه. خايف عليه. خلوا عضك احسبه. اسامه والله فشلت انا اسامه، وانا اقول اسامه، انا اقول لامي انا. شوفك نو. شوف شوف شوف. اقول لكم صوروني صوروني. شوف شوفي ماجو. ها ماجي خطير والله. ماجي ده ما عليه هذا. انت ما عندك اهل؟ لماجا مامتك ما تبغى؟ شوف طب خلاص. ها ايش بك يا عبد الرحمن؟ لا تخاف يا عبد الرحمن. لا تخاف يا زهر. لا تمد يدك، لا تمد يدك. خلاص ما في. عافية عافية. الله يسلمك. يلا يا عبد الرحمن. يلا سومالي ما في خوف. انا سومالي. السومالي ما في خوف. الله اكبر. جهز نفسك الغالي. ابشر ابشر. جهز نفسك. على عبد الله. دارك. انا لا. وريني يا عبد الله. كجل كجل. استغفر الله.
سيلفي والضبع خلفي. ايه يا جماعه انا العب يا ولد، رجع رجولك. لا اجين لازم قنارقه وجهك. رجولك ايش قاعد تسوي؟ قنارقه وجهك. قنارقه وين اللي وين اللي يقول مروبه للضباع؟ تبنى تبنى يا ابو النور تبنى. قنارقه وجهك. والله كفو، والله كفو يا عبدي. لا والله اسد اسد يا ولد. ايش جالس جالس مع حوامل؟ كفو يا عبدي. لا قول لي اتوب يا ولد. ايش بك؟ ايش بك يا عبدي؟ لا والله لمستو، قسما بالله لمستو. يلا ايش القوه دي؟ والله انا اسد. بجرب يا جماعه الخير اكل الضباع. هذه اول تجربه في حياتي. شايفين هذه هي الضباع زي ما بسم الله على بركة الله. صراحة هذا الحي غريب عجيب سبحان الله. لا لا ما عليك، لا تخاف مني، أنا إنسان طيب زي زيكم. تعال راسه جفنا يوم الله. إيش فيه هذا؟ هنا هنا في واحد هنا. لا تخاف، لا تخاف، ما بسوي شيء أنا، ترى أنا إنسان. هاي هنا هنا يلا. وانت جالتو اعطونا صور يعني. والله لمستو، قسما بالله لمستو. يا لمستو ايش القوه دي؟ والله انا اسد. والله لا احد يسويها، لانه هذا الشيء ما يصير غير في اثيوبيا وبالذات في المنطقه هذه. الحمد لله رجعت سالم غانم وانا بخير. السلام عليكم. السلام عليكم ورحمه الله وبركاته. ودنا يتكبراتكم ወንድሞች እናቶች ባላችሁበት ያላ ሰላም በእናንተ ላይ ይሁን ይያልኩኝ። ሰፈራችን አንድ ሼክ አለ። እናቴ ደግሞ ይሄንን ሼክ ያሽራሉ ብላ ታምንባቸዋለች እና እኔም ልከውን ብርም ለሳቸው ተወስዳለች። እናቴ ይህ ነገር ሽርክ ነው ባላህ አታሻርኪ ስላት ደግሞ አንቺም ብርሽንም አልፈልግም ብላኛለች እና ማድረግ አለብኝ የሚል ነው ጥያቄው። መጀመሪያ መታወቅ ያለበት ይህ ነገር ከሁለት ነገር ጋር ነው የሚያያዘው። የመጀመሪያው ነገር እንዴት ነው እሳቸውን ቃላቸውን ሰማለው ወይስ አልሰማም ነው። አትሰሚያቸውም በዚህ ጉዳይ ላይ በአላህ ማሻረክ ላይ ወይ ደግሞ በአላህ ማመጽ ላይ ማንንም መስማት የለብሽም ማንንም ቢሆን ማለት ነው። አንድ ይሄ ነው። ሁለተኛው ደግሞ ከኔ ባሻ ከኔው ጭ ሌላ ልጅ ይላቸው የሚረዳቸው የሚል ነው። ስለዚህ አንቺ የመርዳት ግዴታ አለብሽ ማለት ነው። ምንም እንኳን አሳቸው ያንንም ብር የሚወስዱትም ቢሆን ለሳቸው አትንደርያቸው አቸው ንገሪያቸውና ላኪላቸው። ከዚያ በኋላ የሚሰሩበትን ነገር አላህ ፊት ይጠየቁበታል። የሚረዳቸው ሰው ካለና ደግሞ የሚኖሩበት ብር ካላቸው በዚያ ብር ምን ነው ማለት ነው። ወላሂ አብረካስ በእንትን በሳቸው ጉዳይ ላይ ደግሞ የሳቸውን ጉዳይ ከተቻለሽ አገር ቤት ያሉ ኡስታዞችን አፈላልገሽ ስልካቸውን ተቀበይና ከኡማ ጋር አገናኛቸው ወይ ደግሞ የኡሚን ቁጥር ስጪያቸውና ደውለው ይንገሯቸው ያለውን ነገር ያስረዷቸው። እስቲ ይሄ ነገር ትክክል እንዳልሆነ ከአላህ እንደሚያጣላ ያስረዷቸው ያሳውቋቸው። ይሄን ያለው አላህ ሁላችንንም ቀጥተኛው መንገድ ይምራን ከመጥፎ መንገድ አላህ Subhanahu Wa Ta'ala ይከልክለን ይመልሰን እላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። አንድ ፈገግ የሚያደርግ ቁም ነገር አዘል ክስተት ልጠቁማችሁ ወይም ቅሷን እንደመነሻ ይሆን ዘንድ በአንድ ሐዲስ ሐዲሱ ضعيف ነው መረጃው ነው መቅረብ አይችልም ሐሳቡና መልእክቱ ግን ትክክል ነው። ምን ይላል? الفتنة نائمة لعن الله من يقظها. فتنة يتنياش نش صد يالش نش انام فتنة نيقسك قسا يمسمو شاقيدان دي بلاش بسنا لا يالا شو صنات اندي الشر الشر اندي نتاش شو اندي تأفا ارسبرسات شو اندي سداد دهو اندي تألالو اندي قداد دهو ما ننو ماينت فتنة نيقسك قسا سو بس لا يالا هرقمان يسأنا بات يهون يملنو ያው ከመልእክቱ አንጻራው ሙስሊሞችን የሚፈታተን አቂዳቸውን የሚያበላሽ ከሱና የሚያረቅ ርስበርሳችን እንድንጣላ እንድንጋጭና እንድንበታተን ያደረገ ሁሉ የአላህ ርግማን በሱ ላይ የጸና ይሁን። ከፊትና መራቅም ተገቢ ነው። ነብዩ አለይሂ ሰላቱ ወሰለም ኢነ ሰዒደ ለመን ጁኒ በልፊተን ብለዋል። እድለኛና ስኬታማ ደስተኛ ሰው ብሎ ማለት ከፈተና የራቀ ከፊትና የዳነ ሰው ነው ብለዋልና ደጋግመው እንደዚህ ስለመከሩ መራቅ ተገቢ ነው። على كل حال ان الفتنه نائمه لعن الله من ايقظها كميلو غتايزو عند اخطب ابن عوف يتبالى سو نبر مستمعك بس فلغو سيطرانا سيفلالك
ፍትና የምትባል አንዲት ልጅ አለች ተብሎ ተነገረው። አላያትም ማየት ነበርበት አላያትም ብቻ ስሟ ፍትና እንደምትባል ሲያውቅ ፍትና ማለት ፈታኝ ማለት ነው። ስለዚህ ይሄን ስም የተሰጣት በጣም ቆንጂዬ ውብ ስለሆነች ነው። ስለሷ ማጣራት ማየት ያስፈልግም ብሎ አገባት። መጀመሪያ ግን ሲገናኙና አብረው ሲያድሩ ሲያያት ሌላ አይነት ነች። ፍትና ፈተናነቷ በመልኳ በውበቷ አይደለም ውብ በመሆን ሳይሆን በተቃራኒው አይነት ነው። እና በጣም ተደናገጠ አዘነ። አብረው አደሩ። ያው በአዳር ላይ እሷን ቅልፍ እንደወሰዳት እሱ ቃውን ይሸካክፍና ያዘጋጅ ነበር። እና በማለዳው ድግ ብሎ ሻንጣውን ወይም ደግሞ ቃውን ተሸክሞ ሲወጣ እናቱ አይነ ቱሪድ አለች። ወደ የት ልትሄድ ነው ስትለው ኢላ ኩፋ አለ። ወደ ኩፋ ነው የሚሄደው ወደ ኢራቅ አንዱ ከተማ ነው። ወፊትና ፍትናንስ ለማን ጥለህ ነው የምትሄደው ሚስትህን ብላ ስትጠይቀው እናቱ ምን አላት ነፊትና ተናኢመቱን ፍትና ተኝታለች። ላሃን አላሁ መናይቀዘሃ ፍትናን የቀሰቀሰ ሰው ያላህ እርግማን በሱ ላይ ይጽናለ እንደተኛች ጥሎ ሊጠፋ ማለት ነው። ለማንኛውም ፍትና ብሎ ስም መስጠት አይቻልም። እንደዛ አይነት መጥፎ ትርጉም ያላቸውን ስሞች መጠሪያነት መጠቀም አይቻልም። ሳይመለከቱ ሳያዩ ማግባትም ተገቢ አይደለም። ነብዩ አለይሂ ሰላቱ ወሰለም አይተን ተመልክተን ይወድነውን እንድናገባ ጠቁመውናል። በሙስሊሞች መካከል ፍትናን መቀስቀስ ከባድ ወንጀል ነው ያስረግማል። 10 ሰዎች ሆኑና ወደ ነብዩ አለይሂ ሰላቱ ወሰለም ዘንድ መጡ። ከነብዩ ጋር ለመገናኘት አስበው ነው የመጡበት ምክንያት። ለምንድን ነው ከነብዩ ጋር መገናኘት ያሰቡት ከተባለ እስልምናን ለመቀበልና ከነብዩ አለይሂ ሰላቱ ወሰለም ጋር ቃል ኪዳን ለመጋባት ነው። እስከሚሞቱ ድረስ የነብዩ ረዳት አጋዥ ጠበቃ ለመሆን ማለት ነው። እነዚህን 10 ሰዎች ነብዩ አለይሂ ሰላቱ ወሰለም በተራ ሰላም አሏቸው። ቃል ገቡላቸው። ቃል ኪዳን አስገቧቸው። فامتنعوا من رجل واحد አንዱን ሰው ግን ተውት ሰላም አላሉትም። አስቡት እስኪ 10 ሆናችሁ እስልምናን ልትቀበሉ ከነብዩ አለይሂ ሰላቱ ወሰለም ዘንድ ሄዳችሁ 9ኞቹን ሰዎች ነብዩ አለይሂ ሰላቱ ወሰለም ሰላም አሏቸው፣ ቃል ኪዳን አጋቧቸው፣ በጥሩ ሁኔታ ተቀበሏቸውና እናንተን ግን ነብዩ አለይሂ ሰላቱ ወሰለም ተዋችሁ ሰላም አላሏችሁም፣ ሙባያም ከእናንተ ጋር አላደረጉም። ምን አይነት ስሜት ነው የሚፈጠረው እስኪ? ከዛም ሌሎቹ ሰሃባዎች ረዲየላሁ ዐንሁም ምን አሉ? ያ ረሱላህ እኛን 9ኞቹን ሰላም ብለህናል፣ ሙባያ ከኛ ጋር አድርገሃል፣ ለምን ከሱ ራክ እሱን ለምን ተውከው ብለው ነብዩን አለይሂ ሰላቱ ወሰለም ጠየቋቸው። فقال عليه الصلاه والسلام ان عليه تميمه እሱን የተውኩበት ምክንያት ከሱ የራኩበት ምክንያት እሱ ህርዝ ስላንጠለጠለ ነው አሉ። ተሚማ ስላንጠለጠለ ነው። ተሚማ በአገራችን በስፋት የተለመደ ነው። በተለይ ገጠር አካባቢ አይደለም ሰዎች ላይ ጥጃዎች ላይ ፍርንጫዎች ላይ ግልገሎች ላይ ሳይቀር ላሞች ላይ ሳይቀር የሚቀመጥ ነው። አንገታቸው ላይ የሚንጠለጠር እግር ላይ የሚታሰር ክንድ ላይ የሚታሰር መሰል ነገር። ያንን እስልምናን ለመቀበል የመጣውን ሰሃባ ነብዩ አለይሂ ሰላቱ ወሰለም ተወት አደረጉት። ከዛ በኋላ ነብዩ እጃቸውን ላክ አደረጉና ያንን ተሚማውን ካለበት ቦታ ቆርጠው ከጣሉ በኋላ ፈባይዓሁ ከሱ ጋር ሙባይዓ አደረጉ ይላል። ሽርክ ትንሽም የሚባለው ሽርክ ቢሆን እጅግ በጣም ከባድ ነው ከነብዩ አለይሂ ሰላቱ ወሰለም ዘንድ ማለት ነው። እንደቀላል ሊታይ አይገባም። ይሄ ታሪክ ኢማሙ አህመድ ሙስነዳቸው ላይ ያሰፈሩት ነው። ቀውይ ነው ጠንካራ ነው ብለው ተናግረውታል። አንድ ጤናማ አእምሮ ያለው ሙስሊም ለአቅመ አዳም ወይም ደግሞ ለአቅመ ሔዋን እስከደረሱ ድረስ በፍጹም ሊተውት የማይችሉት አምልኮት ቢኖር ሶላት ነው። ሶላት ሊያልፍ ወይም ደግሞ ሊተው የሚችለው ሰዎች ንያን መነየት ሲሳናቸው ነው። አእምሮአቸው ፍጹም መስራት ሲያቆም ማለት ነው። ከዚያ ውጭ ለሶላት የሚቀመጡ ሸርጦች ሁሉ ቢጓደሉም እንኳ ሶላት መስገድ ግዴታ ሆኖ ይጸናል። ምናልባት ሴቶች ሐይድና ኒፋስ ላይ ሲሆኑ እንደዚሁ ከሶላት ይከለከላሉ። ከዚያ ውጭ ለምሳሌ ያክል ውዱ ለሶላት ሸርጥ ነው። ውዱ ማድረግ የተሳነው ሰው ተየሙም አድርጎ ይሰግዳል። ተየሙም ማድረግ ያልቻለ ሰው ባለበት ሁኔታ ያለ ውዱ
ያለ ተየሙም ይሰግዳል ወደ ቂብላ አቅጣጫ ዞሮ መስገድ የሶላት ሸርጥ ነበር ወደ ቂብላ አቅጣጫ የሚያዞረው ያጣሰው ባለበት ሁኔታ ተኝቶ መሰል ነገር ይሰግዳል ወይም ደግሞ እየተንቀሳቀሰ ቂብላን ማወቅ ተሳነው ሰዎችን ጠይቆ ይሰግዳል ሰዎችን ጠይቆ ቂብላን ማወቅ ከተሳነው እሱ ጥረት አድርጎ ኢጅቲሃድ አድርጎ ቂብላው በዚህ አቅጣጫ ሳይሆን አይቀርም ብሎ በገመተው ይሰግዳል ቂብላውን ሰላላውኩት ነው ብሎ ከሶላት መዘናጋት መተው አይፈቀድም ጣሃራ ልብስ መልበስ የሶላት ሌላኛው ሸርጥ ነው ሆነም ግን ጣሃራ ልብስ ያጣሰው በተነጀሱ ልብሶች የመስገድ ግዴታ አለበት ልብስ የጣሃራ አይደለም ተብሎ ሶላት አያልፍም ነጃሳ ልብስ ቢያጣ ራሱ አውራ ሐፍረተ ገላን መሸፈን ሌላኛው ሸርጥ ስለሆነ በሚችለው ልብስ ለብሶ ሶላት ይሰግዳል ሙሉ ልብስ ካጣ ምናልባት ቁምጣ ሊሆን ይችላል እሱ ለብሶ ይሰግዳል ከዛም ያነሰ ፓንት መሰል ነገር ለብሶ ይሰግዳል አይ ሙሉ ልብስ ስለሌለኝ ሶላቱ ይቅርብኝ አይባልም ምንም አይነት ልብስ ባይኖረው አንድ ሰው እርቃኑን ሆኖ ሶላቱን ግን ይሰግዳል ሶላት ተቆሞ ነው የሚሰገደው ግዴታ ሶላት ቆሞ መስገድ የተሳነው ሰው በቃ እኔ አቅቶኛል ብሎ አይተውም ተደግፎ ይሰግዳል ወይም ደግሞ ቁጭ ብሎ ይሰግዳል ካልቻለ ተኝቶም ይሰግዳል በጎኑ ተኝቶ ይሰግዳል ተንጋሎም ይሰግዳል በየትኛውም ሁኔታ መስገዱ ግን የማይቀር ጉዳይ ነው ስለዚህ አንድን ሶላት ማሳለፍ እጅግ በጣም ከባድ ወንጀል ነው ነብዩ አለይሂ ሰላቱ ወሰለም የዓስር ሶላትን እንኳን ብቻውን ያሳለፈ ሰው ቤተሰቡን ሀብትና ገንዘቡን ንብረቱን ያጣያክል ነው ብለው ተናግረዋል ወይም ደግሞ ስራዎቹ ሙሉ በሙሉ ይሰረዛሉ ወይም ደግሞ ስራዎቹ ይበላሹበታል ብለዋል ሶላትን በምንም መልኩ ማሳለፍ በምንም መልኩ መተው አይቻልም አምሮስ ካለን ድረስ ጤናማ አምሮስ ካለን ድረስ መነየት እስከቻልን ድረስ ከሶላት የሚያዘናጋን አንድም